كبر لاملاكاتشن لاكزيابيهير يهون سامنت سلا دك امزمور النا دك امزمور يسوس كريستوس دك امزامورتن انديت اندت ارى كيت اندت ارى اتشو النا انديت اندا سلت انا اتشو بماتيو سونجيل من رافارات كاكوتر اسرا سمنت اسكا هايولت باللو كفل لاي تنش تناغرين ابرا بزو سووش يانن كفل اندتا كتات تلاتشون ደውላችሁን ልኝ ብዙ ሐሳብ ሰጥቶችኛል በጣም ነው ማመሰግነው ጌታ ይባርካችሁ ዛሬ ደግሞ መልእክቱን ክፍሉን ማለት ነው ማቴዎስ ወንጌል ምዕራፍ 4 ከቁጥር 18 እስከ 22 ያለውን ክፍል አነብና እስቲ ምንድነው ሐሳቡ ቁም ነገርና አስፈላጊነቱ እንዲሁም የሚያሳየው አተታ ሐሳቡን ተንትነን ለማየት እንሞክራለን ክብር ለእግዚአብሔር ይሁን ከዛ በፊት ግን ጥቂት እንጸልያለን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግናለን ዛሬ ደግሞ ይሄንን ቃል እንድንካፈል እድል ስለሰጠህን በእግሮችህም ስር ተሰብስበን ቁጭ ብለን እንድንሰማ እድለኞች ስለሆን እናመሰግናለን በኢየሱስ ክርስቶስ ስም ለሚሰሙት ሁሉ ይህ ቃል ፍሬ የሚያፈራ ቃል ሆኖ በሕይወታቸው ስለውጥ እንዲያመጣ ለሚያገለግሉ ደግሞም እግዚአብሔር ሆይ ለአገልግሎት ለሚዘጋጁ ለመንግስት ስራ ለተጠሩት ሁሉ ጌታ ሆይ ይህ መልእክት በሕይወታቸው ውስጥ ታላቅ ነገር እንዲያደርግ እለምናለሁ እኔንም ተናጋሪውን እርዳኝ በጌታ በኢየሱስ ስም የክፉ ኃይል የተከለከለ ይሁን ስለሰማህን ስለረዳህን እናመሰግናለን አሜን እግዚአብሔር አምላካችን ስም የተባረከ ይሁን ሁላችሁንም ባላችሁበት ቦታ በጌታ በኢየሱስ ክርስቶስ ስም ሰላምታዬን አቀርብላችኋለሁ ሰላም ለሁላችሁም ይሁን ክፍሉን አነባለሁ እንዲላል በጌታ በኢየሱስ ስም ኢየሱስ በገሊላ ባህር አጠገብ ሲያልፍ ሁለት ወንድማማቾች ማለትም ጴጥሮስ የተባለው ስምዖንና ወንድሙን እንድርያስን አያቸው አሳጥማጆችም ነበሩና መረባቸውን ወደ ባህሩ ይጥሉ ነበር ኢየሱስ ኑ ተከተሉ ሰዎችን አጥማጆች አደርጋቸዋለሁ አላቸው ወዲያውኑ መረባቸውን ትተው ተከተሉት አለፍ እንዳሉም ሌሎች ሁለት ወንድማማቾች የዘብዲዮስ ልጅ ያዕቆብንና ወንድሙን ዮሐንስን አየ ካባታቸውም ከዘብዲዮስ ጋር በጀልባ ውስጥ መረባቸውን ያበጁ ነበር ኢየሱስም ጠራቸው ይላል ቁጥር 22 ወዲያውኑ ጀልባቸውንም ሆነ አባታቸውን ትተው ተከተሉት ይህን ክፍል እንግዲህ ሳምንት አንብቤዋለሁ ተለያዩ ሐሳቦችን አንስቼ ተናግሬያለሁ ዛሬ ደግሞ በዚህ በሁለተኛው ሐሳቤ ላይ ተንተን አድርገን የምናያቸው የመልእክት የክፍሉን ሐሳብ ቁም ነገሩ ምንድነው በዚህ ክፍል ላይ ኢየሱስ ክርስቶስ ሰዎችን እየጠራ ነው ወደ ገሊላ ወንዝ ዳርቻ ሄደበት ትልቁ ምክንያት ሰዎችን ሊጠራ ነው ለራሱ ሐሳብ ለሱ ለሚፈልገው አገልግሎት ወይም ደግሞ ለእግዚአብሔር መንግስት ሰዎችን ለማሰልጠን ሰዎችን ለማስለመድ ሰዎችን አስተምሮ ለሚፈልገው ነገር ለመላክ ምንድነው የመጀመሪያው ስቴፕ ወይም ደግሞ የመጀመሪያው ተግባሩ መጥራት ነበረበት ስለዚህም ሄዶ ጠራቸው ጠራቸውና ምንድነው ያለው ኑ ተከተሉኝ እኔ ያለው ቁጥር 19 ላይ ሳነበው ሰዎችን አጥማጆች አደርጋቸዋለሁ አላቸው ኑ ተከተሉኝ ካለባቻ በኋላ ሰዎችን አጥማጆች አደርጋቸዋለሁ ነው ያላቸው በዚህ ክፍል ውስጥ ሰባት ትላልቅ ቁም ነገሮች እንዳሉት ተረድቻለሁ እና ያንን ነገር ነው እንድናይ የምፈልገው ቶሎ ቶሎ ያንን ነገር እንድናይ ፈልጋለሁ ሰባት ትላልቅ ቁም ነገሮች አሉት ጌታ የተመሰገነ ይሁን አንደኛውን ሐሳብ ከመናገሬ በፊት ይህ ክፍል ደቀ መዛሙርቶች የተጠሩበት ደቀ መዛሙርትን ኢየሱስ ክርስቶስ ኑ ተከተሉኝ ብሎ ለማስለመድ ለማሰልጠን ለማስተማር ለሌሎች እንዲበቁ ለሌሎች እንዲደርሱ ትልቁን እግዚአብሔር በክርስቶስ ኢየሱስ በኩል የገለጠውን ያንን ሚሽን ለትውልድ እንዲያደርሱ እነዚህን ሰዎች መጥራት ጀምሯል ዛጋ አባታቸው አለ ዘብዲዮስ ሁለት ወንድማማቾች ያዕቆብና ዮሐንስ አሉ በሌላ አቅጣጫ ደግሞ ስምዖን አለ ወንድሙ እንድርያስ አለ እና ኑ ብሎ ሲላቸው በዚህ በገሊላ ወንዝ ዳርቻ ላይ ጴጥሮስ የተባለው ስምዖን ይላል ወንድሙ እንድርያስ አያቸው ነው የሚለው እነዚህን ሲያይ ኑ ተከተሉኝ ካለ በኋላ የሚከተሉበትንም አላማ ያስቀምጥላቸውና ካሁን በኋላ አሳጥማጆች ሳትሆኑ ሰዎችን አጥማጆች እንድትሆኑ አደርጋቸዋለሁ አለ እንግዲህ ወገኖቼ እዚህ ክፍል ውስጥ በዚህ ክፍል ውስጥ የተረዳውትን ሰባት
قوم نجاروتش علوت بيجين يترددوت سبات تلال قوم نجاروتش علوت النزي قوم نجاروتش إيهنو بيجس لاتشو بدن بندت تاستولونا بدن بندت سمو أدرالاتشو علو عندناو جيتا تلاك لون أسرة سويتش ياسفل جوتال إيهنو عندو قوم نجار تلاك لون أسرة سويتش ياسفل جوتال يا جيتا سرا ويم إخزابير سرا ويم إخزابير منجست سرا تلاك سرا مهونون እንግዲህ ሁላችንም እንስማማበት አለ ታላቅ ስራ ነው ብዙ ስራ አለው ሰው የሚሰራው ስራ ከሚሰሩት ስራዎች ከመናቃቸው ሙያዎች ከመናቃቸው ዓለም ላይ ብዙ አስተዋጽኦ ካላቸው ስራዎች ውስጥ ታላቅ ስራ ብለን ትልቁን ቦታ ልንሰጠው ምንችል እንዲያውም ከውድድር ውጪ አድርገን ልንጠቅሰው ምንችል የእግዚአብሔር ስራ መሆኑን እንስማማበት አለ ስለዚህ ይህ የእግዚአብሔር ስራ ታላቅ ስራ ነው ወገኖቼ ይህ ለቤተ ክርስቲያን የተሰጠው لنيام لتتقران لعجل جاوج لنيام بيت كريستيان لمن مرا مريا جل جاوج يه جيت أسرة تالق سرانو سلزي إخزيابير كل جزء بزمنات مكاكل لزي تالق سراو سويتش ياسفل لجوتال إن يتردّد سويتش ياسفل لجوتال من أين السويتش أنينجا أكسوجن ميفل لجاتجو سويتش بتأم يتمارو لا يهونو يشلالو يتمارو مليون يشلالو ياوق مليون يشلالو يلاوق مليون يشلالو እድሜ አላቅም እግዚአብሔር እንደፈለገው ግን ለዚህ ታላቅ ስራዎች እግዚአብሔር ሁሉ ጊዜ ሰዎች ያስፈልጉታል እግዚአብሔር የሰራው በሰዎች ነው ስለዚህ ትልቁ ዋነኛው ቆም ነገር ጌታ ታላቅ ለሆነው ስራ ሰዎች ያስፈልጉታል ብላችሁ ይሄንን ሐሳብ ያዙልኝ ስለዚህ ያም ያስፈልገው ሰው አንተ ልትሆን ትችላለ እህቴ አንቺ ልትሆን ትችላለሽ አባቴ እርሶ ሊሆኑ ይችላሉ የትኛውም እድሜ ለእግዚአብሔር ስራ አይገድበንም የትኛውም አለመማር ሊሆን ይችላል ወይም ትልቅ ተምረል ሊሆን ይችላል ወይም በጣም ብዙ ሀብት ንብረት ያለን በጣም ስመጥር ሰዎች ልንሆን እንችላለን ይሁን እንጂ ግን ለዛ ለታላቅ ስራ ጌታ ሊፈልገን ይችላል እና እነዚህ ሰዎች አሳጥ ማጅነት ሞያቸው ነው ስራቸው ነው መተዳደሪያቸው ነው ጌታ ግን ኢየሱስ ክርስቶስ ፈልጎ ወደዛ ወደነሱ ሄደ ወገኖች እግዚአብሔር ለታላቅ ስራው ሰዎችን ይፈልጋል በዘመናት ሁሉ መካከል ዛሬም ጌታም ይፈልጋችሁ ሰዎች አላችሁ ደስ ይበላችሁ ምናልባት በጓዳ ምናልባት በንግድ ቦታ ምናልባት በህክምና ቦታ ምናልባት የሃይስኩል ተማሪ ሆነ ወይ የኮሌጅ ዩኒቨርሲቲ ተማሪ ሆነ ወይም ሊስትሮ ቦታ ላይ ሆነ ወይም ደዳዊት ደሞ ረኝነት ቦታ ላይ ያለ አላውቅም ብቻ እግዚአብሔር ይፈልጋችሁ ሰዎች በተለያየ ቦታ እንዳላችሁ ግን ረዳለሁ በዚህ መልእክት ክፍል ውስጥ ሁለተኛው ጌታ ከራሳችን ማንነት በመነሳት ስራውን ሊያስጀምረን እንደሚችል መረዳት መቻል አለብን ከራሳችን ማንነት የኛን ማንነት ጌታ አይንቀው ምናልባት ሰዎች የሆነን ሰው ማንነቱን ሊንቁ ይችላሉ ወይም ደግሞ የኑሮ ደረጃውን ሊንቁ ይችላሉ እዚህ ግባ እኔ አንተ እንደዚህ አይነት ሰው ነህ ላይሉት ይችላሉ ጌታ ግን ለማናችንም ወደኛ ሲመጣ ሊጠራን ሲፈልግ ይሄ ጌታ ምንድነው የሚያረጋው ካለንበት ስታተስ ካለንበት ደረጃ ከውሏችን ጀምሮ እግዚአብሔር ለታላቅ ስራው ሊያሰማራን ይችላል ያ እኛ እጅ የነበረው እውቀት ሊሆን ይችላል ትምርት ሊሆን ይችላል የተለያየ ችሎታ ሞያ ሊሆን ይችላል ብቻ እኛ ካለንበት ሁኔታ ወይም ደረጃ ጀምሮ እግዚአብሔር ስራ ሊያስጀምረን ይችላል ክብር ለእግዚአብሔር ይሁን ምክንያቱም እንደነው እግዚአብሔር ትልቅ ነው ይላል መጽሐፍ ቅዱስ ሲናገር እግዚአብሔር ትልቅ ነው ማንንም ግን አይንቅም ይላል ክብር ለእግዚአብሔር ስለዚህ እግዚአብሔር አይንቀን እግዚአብሔር የበታች አርጎ ታች አርጎ አያስበንም አያየንም ወገኖቼ ስለዚህ ጌታ ከራሳችን ማንነት ጀምሮ ስራ ሊያስጀምረን ይችላል አናጺ ልትሆን ትችላለ ግንበኛ ልትሆን ትችላለ አላቅም ዶክተር ልትሆን ፕሮፌሰር ልትሆን ትችላለ ነጋዴ ልትሆን ትችላለ ገና ቀድም እንዳልኩት የሃይስኩል ተማሪ ልትሆን ትችላለ ሜትኛውም ሰው ልትሆን ትችላለ ግን ከዛው ማንነት ጀምሮ እግዚአብሔር ስራውን ሊያስጀምር ይችላል ክብር ለእግዚአብሔር ይሁን ስለዚህ እነ ጴጥሮስ የዘብዲዮስ ልጆች ካሉበት ደረጃ ካሉበት የባህል ሁኔታ የሥራ ድርሻ ወይም ደግሞ የሥራ የሞያ ሁኔታ ጀምሮ እግዚአብሔር ስራውን ሊያስጀምራቸው ኑ ተከተሉኝ ዛሬ እኔ ካሳጥማጅነት ሰዎችን አጥማጅ አደርጋቸዋለሁ ብሎ አላቸው ስለዚህ ዛሬ እኔ እኮ ብላችሁ ለራሳችሁ የተለያየ ደረጃ የሰጣችሁ የተለያየ ስም የሰጣችሁ ሰዎች አይደለም ያ የራሳችሁ እይታ ነው የጌታ እይታ ግን የተለየ ነው ማንንም አይንቅም እግዚአብሔር አንተ እውነተኛ ደቀ መዝሙር እውነተኛ የተሰጠ አገልጋይ እውነተኛ ራስህን ለእግዚአብሔር ሙሉ ማንነትን የሰጠ ሰውን እንጂ የጠራ ጌታ ማንነትን አልናቀም
موياهن ينورو درجاهن سوچ يسطوهن بوتا يانن هلو علناكم اكزيابير بسط بوتا لاي ياوك أهل ويم دمو كزا جمرو سراون ياس جمرا النزين سوچ يزر رقلاتشو نگر يهنو كاللوبت درج ياس جمرو جيت هسراون اس جمراتشو او نزي سوچ اسا اسا يشتتو يون علم يقولوت النزي سوچ قمت ألبسو يون تنش كانت هيرا ألبسو ويم دي تنش يفاكاوت ألبسو ازا وند زهر جارو يون علم يقولوت بلتو انكو ألبسو يون علم እንደው ራሳቸውንም በቅጡ አይጠብቁ ይሆናል ምክንያቱም አሳስ ጋሪ ሰው ምን አይነት የሰውነት ጠረን ሊኖረው እንደሚችል እንኳን ማሰብ እንችላለን ጌታ ግን ወደነዛው ሰዎች ሄደ ዛሬ ብዙ ሰዎች ጌታ ወደናንተ መጥቶ የልባችሁ እንደጅ ያንኳኳ መሽነው ምታገለግለኝ መሽነው ምትላክልኝ መሽነው ዛሬ የኔን አጀንዳ ለማስፈጸም የራስን አጀንዳ ምትጥለው ብሎ ጌታ ብዙዎቻችንን እየፈለገል ሊሆን ይችላል ማነው ዛሬ ለዚህ የጌታ ስራ ራሱን የሰጠ ራሱን ያዘጋጀ ራሱን የተወ ማነው ስለዚህ እግዚአብሔር የኛ የህይወት ደረጃ የኛ የኑሮ ስፍራችንና ያለንበት ደረጃ አይገድበው አያስጨንቀው አያስቸግረው ክብር ለእግዚአብሔር ይሁን ስለዚህ ሶስተኛው ሐሳብ ጋር ሲደላችሁ በዚህ ክፍል ውስጥ ሶስተኛው ትልቁ ቆም ነገር ምንድነው ጌታ تري لقيت تري فتان ملاش سلمستت ناقين يالن النزي سووش بتعملو دسي ميلو فتان ملاش نيستوت لكي قيت يسوس كريستوس يدو بزوال لان ناقراتشوم بزون نتركوست الگبوم موهاين سراين متجاجريين علالو مرابين تانكوين عباتين علالو هلو نم نقر نيتوت ايه فتان ملاش عاتشو مني هال قيتان اندميا كبرو مني هال قيتان دس اندميا سنيو اوكو وغنو تشي ዛሬ እኔና እናንተ ጌታ ለጠራን ጥሪ ፈጣን ምላሽ እየሰጠን ነው ሲልከን ሲጠራን እኛን ሊያስተጣቀን ሲፈልግ ሊቀርጸን ሲፈልግ ሊሰራን ሲፈልግ ፈጣን ምላሽ እምንሰጥ ሰዎች ነን ፈጣን ምላሽ ስንሰጠው ጌታን ያከበርነው ነው ማለት ነው ልብ አርጉ ጌታን ያከበርነው ማለት ነው ስለዚህ እነዚህ ሰዎች አባታቸውን ትተው ሌላው መታዳደሪያ ስራውን ሞያውን ትተው ፈጣን ምላሽ ነው ለዚህ ጌታ የሰጡት ክብር ለእግዚአብሔር ይሁን ለጌታ ፈጣን ምላሽ ሰጡት በዚህ ፈጣን ምላሽ ጌታ ደስ ይለዋል አስፈላጊም ነው ፈጣን ምላሽ መስጠት ምክንያቱም እንድነው የኛ እድሜ አላቂ ነው የኛ እድሜ ወገኖቼ አላቂ ነው በዚህ ባለን በጉብዝናችን እድሜና ወጣት ጊዜያችን ላይ ጌታ ሊጠቀምበት ይፈልጋል ሊሰራበት ይፈልጋል ለጌታ ቀጠሮ ምን ሰጥ ሰዎች አለን ቆይ ተምሬ ዲግሪን ፒኤችዲን ብለን የምንል ሰዎች አለን እግዚአብሔር በዚህ ደስ አይለው አይከብርም በዚህ የትኛውን ቦታ ላይ ቆመን ለእግዚአብሔር ክብር የሚሰጠው ነገር ምንድነው እሱ ለሚለን ነገር ቶሎ እጅ መስጠት ቶሎ ልባችንን ከፍተን መስጠት እነት ነው ምላችሁ ወገኖቼ ቆይ ገና አግብቼ ወልጄ ልጆቼን አስተምሬ ከዛ በኋላ ባለቀ እድሜ በተሟጠጠ ጉልበት አለም በጨረሰው ወዛችን ሄደን ጌታንና ገለግላለን ብለን እንደ ምልኩስና ሄደን ወደ እግዚአብሔር ቤት ምን ገባ ሰዎች አለን እግዚአብሔር በዚህ አይከብርም ፈጣን ምላሽ ይፈልጋል ወገኖቼ ቤተክርስቲያን ውስጥ ዛሬ ሁሉ ነገራቸውን የሰጡና ጌታን ያስደሰቱ ሰዎች ያስፈልጋሉ ለዚህ ነው ምላችሁ ፈጣን ምላሽ ቶሎ እሺ ማለት እኮ ጌታ ፈልጎኛል አሁን የኔ አጀንዳ ቆይ የኔ ፕሮግራም ቆይ የኔ ስራ ቆይ የኔ ይሄን ምፈልገው የኔ አስቀመጥኩት እንደዚህ አይነቱ ፕሮግራም ቆይ ብለን የጌታን سنናስቀድም ሃሌሉያ በዚህ ጌታ ይከብራል በዚህ ሰይጣን ያፍራል በዚህ አይነት ሰዎች ቤተክርስቲያን ትባረካለች በእንደዚህ አይነት ፈጣን ምላሽ ለጌታ በሚሰጡ ሰዎች እነት ነው ምላችሁ የእግዚአብሔር ስራ ይሰራል የእግዚአብሔር መንግስት ይሰፋል ስለዚህ የጌታን ጥያቄ ጥሪ ቶሎ መልስ መስጠት ጥሩ ነው ወዲያ ዓለም አገላበት እምነት ዓለም አጣት ዓለም ተጠራጥር ምናልባት ቸገር ሆን ዳሃ ሆን ሆን አገልጋይ ሆን የሰው ጃይ ሆን እንደዚህ ሆን ሆን ከኩዮቼ በታች ሆን ይሆን የሚል መጥፎ አስተሳሰብ የሚጎዳ አስተሳሰብ ዓለም አሰብ እግዚአብሔር በእንደዚህ አይነት ሰዎች ደስ አይለውም እንደነዚህ ሰዎች ሁሉንም ነገር ጥለው ትተው ጌታን እንደተከተሉትና ደቀ መዝሙር ለመሆን ሌሎችን ደቀ መዛሙርት ለማስፋት ለቤተ ክርስቲያን ትልቁ ሚሽን እጃቸውንም ልባቸውንም እድሜያቸውንም ጉልበታቸውንም ጊዜያቸውን ሁሉን ነገር ሰጡ
ወገኖቼ ዛሬም ለዚህ ዘመን ቤተክርስቲያን እንደዚህ አይነት ቆራጥ ሰዎች ያስፈልጋሉ ቤተክርስቲያን ውስጥ ቶሎ ለጌታ ምላሽ የሚሰጡ ሰዎች ሲኖሩ ቤተክርስቲያን ትበረታለች ቤተክርስቲያን ኃይል ይኖራታል አገልግሎቱ አይሰፋል በጨለማው መንግስት ላይ ተጽዕኖ ታሳድራለች ቤተክርስቲያን ውስጥ ደቀ መዛሙርት ይበዛሉ አገልጋዮች ባይተዋር አይሆኑም መሪ አገልጋዮች አይጨነቁም ሁሉንም ሸክም ተሸክመው ግራ አይገባቸው ከስር የሚነሱ አገልጋዮች ይበዛሉ ተተኪ አገልጋዮች ይበዛሉ ይህም የሆነው ምን ሲሆን ነው ጌታ ለሚጠራን ጥሪ ፈጣን ምላሽ ስንሰጥ ነው አዎ ፈጣን ምላሽ ስንሰጥ ነው አራተኛው ሁሉን ለጌታ መተው አክሳሪ እንዳልሆነ ማወቅ መቻል አለብን ሁሉን ለጌታ መተው አክሳሪ አይደለም እነዚህ ሰዎች የጠራቸው ጌታ ነው እዛ ወንዝ ዳርቻ ላይ ብዙ ዘመንና አመት ኖሯል ነገር ግን ትታችሁ ተከተሉኝ ሲል ወዲያው ግራ ቀኝ አላሉ ሁሉን ነገር ትተው ተከተሉት ምን ተረርተዋል ሁሉን ትቶ መከተል አክሳሪ አለመሆኑ ዛሬ አንድ ሰው የፒኤችዲ እድል ቢያገኝ አንድ ሰው የአሜሪካ እድል ወይም የአውሮፓ እድል ቢያገኝ ወገኖቼ የትኛውንም አገልግሎት ጥሎ እንደሚሄድና ጥሎ እንደሚተው እናውቃለን ለምን አይተናል በተግባር ወገኖቼ ያንን ሁሉ ጥሩ የሚመስልን እድል ለጌታና ለዚህ ወንጌል ለእግዚአብሔር መንግስት ስራ ብንከስር ብንተው እውነት ነው ምላችሁ ኪሳራ አይደለም ክብር ነውና ስለዚህ እነዚህ ሰዎች ሁሉን ትተን አሉ በራሳቸው አፍ ሲናገሩ ሁሉን ትተን ተከተልን አሉ ሁሉን ትቶ መከተል ሁሉን ትቶ ደቀ መዝሙር መሆን ሁሉን ትቶ ለእግዚአብሔር መንግስት ስራ አትራፊነት ጥረት ማድረግ መውጣት መውረድ ለእግዚአብሔር ቤት ስራ አዎ ሁሉን ነገራችንን መተው ኪሳራ የለውም ወገኖቼ እውነት ነው ምላችሁ ኪሳራ የለውም አዎ እንዲሁ አገልግለኝ ቢለን ጌታ እንዲሁ ስራልኝ ቢለን ጌታ እንዲሁ እንዲያድርገ ስራልኝ ቢለን ጌታ እሺ ብለን ያን ምን ተሆን ከፍታችንን ያን ምን ተሆን ክብራችንን እግዚአብሔር በእጥፍ ይከፍለናል እንጂ ከስረን አንቀርም እግዚአብሔር የማንም ባለ እዳ አይደለም እግዚአብሔርን ማንም አያማው እግዚአብሔርን ማንም እንዲብለኸኝ እንዲያደረከኝ ብሎ በእግዚአብሔር ፊት መናገር የሚችል ምክንያቱም እግዚአብሔር በስራው ትክክል ነው በስራው ትክክል ስለሆነ እግዚአብሔር ዛሬ ሲጠራን ትክክል ነው ከየትኛው ቦታ ነው የጠራሽ እህቴ ከየት ነው የጠራ ወንድሜ እግዚአብሔር የጠራ እግዚአብሔር ትክክል ነው አልተሳሳተም አዎ ምንህንም አላየም መልክ ቁመናህን አላየም የመጣበት የተወለድክበትን ዘርና ቤተሰብ አላየም እግዚአብሔር ልጁ መሆንን ብቻ አይቶ ጠርቶ ሊሆን ይችላል ስለዚህ ወገኖቼ እግዚአብሔርን እሺ ማለትና ለሱ ጥሪ ስፍራ ሰጥቶ ሁሉን ነገር መተው ኪሳራ ቢኖረው እኔ ነበርኩ ምከስረው እኔ ነበርኩ ወይም ብዙ አገልጋዮች ብዙ ልትናገሩት ይችላልላት ብዙ ቅዱሳን ብዙ ልትናገሩት ይችላልላት ሁሉን ትቶ ጌታን ለማገልገል ወስኖ ደቀ መዝሙር ለመሆን ወስኖ መኖርና ደቀ መዝሙርን ለማፍራት በእግዚአብሔር መንግስት ውስጥ የሚሰሩ አገልጋዮችን ማሰልጠን ለነሱ ዋጋ መክፈል ለወንጌል ዋጋ መክፈል ኪሳራ የለውም የምስራች ክብር ለኢየሱስ ይሁን አምስተኛው ትልቁ ቁም ነገር ምንድነው ስለ ጌታ ታላቅ ስራ በህይወታችን ቁልፍና መሰረታዊ ናቸው የምንላቸውን ነገሮች ሰዎች ሊሆኑ ይችላል ቤተሰብ ሚስት እጮኛ ልጅ ሊሆን ይችላል ትላልቅ በዚህ ዓለም ትርፋችን ናቸው የምንላቸው ከፍታዎች እነት ነው እነዛን ሁሉ መተው ክብር ለእግዚአብሔር ይሁን እነዛን ሁሉ መተው ለጌታ ስምና ለጥሪው እነዛን ነገር ሁሉ መተው ወገኖቼ በፍጹም አያስቆጭም አያስብልም እነት ነው እንትናን ባላገባት ኖሮ ይላሉ አንዳንድ ሰዎች አግብተዋት 2-3 ልጅ ከወለዱ በኋላ አግብታ 2-3 ልጅ ከወለደች በኋላ እሱም ባላገባ ኖሮ እድሌ እንደዚህ አሁንም ይላሉ ብዙ ሴቶችና ወንዶች አይደለም ያ የሰው ስሜት ነው ጌታን ተከትሎ ጌታን ማገልገል ግን በፍጹም የሚያስቆጭና በፍጹም አይ የሚያስብል ነገር የለውም ሁሉ ግዜ ትክክልናችሁ ጌታ ሲጠራችሁ ሰምታችሁ እሺ ያላችሁ ሰዎች ትክክልናችሁ ጌታ ረርቷችኋል ደስ ይበላችሁ ወደፊት ቀጥሉ እግዚአብሔር በጸጋው ከዚህ በላይ ያቆማችኋል ለቤተክርስቲያን እናንተ በረከቶች ናችሁ በእውነት ነው ጓደኛ ጥሏችሁ ሄደም ይመስላችሁ ጓደኛ ትቷችሁ ሄደም ይመስላችሁ እንዲሁ ባዶ ላይ ቀረው የቀራችሁም ይመስላችሁ አይ ዋጋችሁ ትልቅ ነው
ዋጋቸው የዘላለም ህይወት ነው በሰማይ የዘላለም ህይወት ነው በምድር ደግሞ መቶ ጥፍ ነው ስለዚህ አይቆጫችሁ ጌታ ጠርቷችሁ እሺ ያላችሁ ዲግሪያችሁን የተዋችሁ ፒኤችዲያችሁን የተዋችሁ ትላልቅ ንግዳችሁን የተዋችሁ ትላልቅ የምትወዷችሁን ቤተሰብ ስለ ጌታ የተዋችሁ እሺ ብላችሁ ጌታን የተከተላችሁ ደስ ይበላችሁ እናንተ ጋር ኪሳራ የለም ክብር ለኢየሱስ ክርስቶስ ይሁን ስለዚህ ይሄን ነው የምንረዳው ስድስተኛው ነጥብ ምንድን ነው ብትሉ ስለ ጌታ አንዳንድ የራሳችንን አጀንዳ የተው ያስፈልጉታል ጥሪ ማለት አጀንዳችንን መጣል ማለት ነው ጥሪ ማለት ኢቭን ቤተሰባችንን መጣልም ሊሆን ይችላል ለምን ለዛ ጥሪ የማይመችን የትኛውንም ነገር መተው ማለት የራስን አጀንዳ ጥሎ ወደ ዘላለማዊ የእግዚአብሔር አጀንዳ መግባት ማለት ነው ይህ ዋጋ ሊያስከፍል ይችላል ይህ ትልቅ ቁርጠኝነት ውሳኔ ሊፈልግ ይችላል ወስን ወንድሜ አትከስርም ወስን ጴጥሮስ ወስኖ ነው ሄደው የዘብዲዮስ ልጆች አባታቸውን ትተው ታንኳቸውን ትተው መረባቸውን ትተው ኢቭን ያጠመዱትን አሳቆ ለሊቱ ሙሉ ሲደክሙ አድረው ያጠመዱትን አሳቆ ሰው በሉ አይልም ሸጡ አይልም እውነት ነው ምላችሁ ምንም አይልም መጽሐፍ ቅዱስ እዛው ጋር ጥለው እንደሄዱት ነው እኔ ምረዳው ለምን ስላልተጻፈ ነው ሸጡት አይልም ጠበሱት አይልም እንደዛና እንደዚህ ያደረጉት አይልም ወገኖቼ ስለ እውነት ነው ምላችሁ ከአጀንዳችሁ ውጡ ጥሪ ከራስ አጀንዳ መውጣት ነው ጥሪ መጫከን ነው ጥሪ መተው ነው እውነተኛ ጥሪ ይዘው የወጡ አገልጋዮች ለቤተ ክርስቲያን በረከት ናቸው ለምድሪቱ ፈውስ ናቸው ለነገ ለትውልዱ ሃሌሉያ ታላቅ ነገር አስቀምጠው የሚያልፉ ናቸው አዎ ዛሬ ግን ጥሪ የሚመስል ነገር አለ አዎ ወዶ ዘማቾች አሉ ወዶ ዘማቾች እውነት ነው ምለው አቁን እውነቱን እንናገር ስለ ወንጌል ካልን አዎ አገልግሎት ወዶ መዝመት አይደለም ወዶ መዝመት አይደለም አገልግሎት አገልግሎት መጠራት ነው ደቀ መዝሙርነት መጠራት ነው የተጠሩ ናቸው ደቀ መዝሙርን የሚያፈሩ የተጠሩ ናቸው ደቀ መዝሙር ለቤተ ክርስቲያን ውስጥ እንዲበዛ ማድረግ የሚችሉ ስለዚህ እነዚህ ሰዎች ወዶ ዘማቾች ሳይሆን ተጠርተው እሺ ብለው ሁሉን ትተው አጀንዳቸውን ትተው የጊዜውን ፕሮግራማቸውን ትተው ሁሉን ትተው ጌታን ተከተሉት ማን ነው እንደዚህ አነሰው ዛሬ ወገኖች ሁሉን ትተን ተከተልን አሉት አዎ ስድስተኛው ነጥብ ይሄ ነው ስለ ጌታ የራሳችንን አጀንዳ የራሳችንን ፕሮግራም መተው የቻልን መሆን አለብን ብዙ ሰው ተጠርቻለሁ ይላል በአንደኛው እጁ ንግዱን አልተውም በአንደኛው እጁ የሆነ ወንጌል ይዟል በአንደኛው እጁ ደግሞ ይነግዳል ቤተክርስቲያን ከሰዓት ካለ ጧት የለም ጧት ካለ ከሰዓት በኋላ የለም አንድ ሳምንት ካለ አንድ ሳምንት የለም ምን ነው ስትሉ በቃ አልነበርኩም ይላችኋል ለምን መሰላችሁ እየነገደ ወይም ደግሞ እያረሰ ወይም ደግሞ የሆነ ነገር እየሰራ ወይ የሆነ ድርጅት ውስጥ የሆነ ነገር እየሰራ ፓርት ታይም ተጠርቻለሁ ብሎ አፉን ሞልቶ ይናገራል ኖ መጠራት የራስን አጀንዳ ያስጥላል መጠራት የራስን ነገር ያስተዋል መጠራት በሙሉ ማንነትን በሙሉ ልብ ማለቴ ነው በሙሉ ሰዓት ሳይሆን በሙሉ ልብ ከሙሉ ልብ በኋላ ሙሉ ማንነት ይሰጣል ሙሉ ጊዜ ይሰጣል ሙሉ ልብ ግን ይቀድማል ወገኖቼ ስለዚህ እነዚህ ሰዎች የራሳቸውን አጀንዳ ተው ለኢትዮጵያ ቤተክርስቲያን ወይም ለክርስቶስ ኢየሱስ ቤተክርስቲያን በዚህ ዘመን አስፈላጊውና ትልቁ አንገብጋቢው ነገር ምንድነው ካላችሁ ከራሳቸው አጀንዳ የወጡ አገልጋዮች ከራሳቸው ነገር ውስጥ የወጡ አገልጋዮች ሲበዙልን እነዛ ሲኖሩ ነው ዛሬ በኢትዮጵያ ቤተክርስቲያን ውስጥ በረከት ሊመጣ የሚችለው ደቀ መዛሙርቶች ሊበዙ የሚችሉት የጨከኑ ክርስቲያኖች መነሳት የሚችሉት እውነት ነው ይሄ ስለሆነ ወገኖቼ ጌታ በነገር ሁሉ ይርዳል እግዚአብሔር በነገር ሁሉ ይርዳል እንግዲህ ከሰዓት አንጻር ስለምገደብ ቶሎ ወደ ሰባተኛው ነጥብ ልምጣላችሁና በዚህ ክፍል ውስጥ ማገኘው ሰባተኛው ነጥብ ምንድነው ለጌታ ስራ የግድ በአለማዊ ዕውቀትና ኑሮ በጣም የዘለቀ በጣም የካበተ በጣም ትልቅ ታዋቂነት ወይም ደግሞ ድህነት ወይም ችግር ይሄ ሁለቱ በጣም አስፈላጊ ነው ብለን በዚህ ሁለቱ ልንመካ አንችልም የግድ አገልጋይ ከድህነት ሰፈር ብቻ መጠራት የለበትም የግድ አገልጋይ ደግሞ ከኑሮ ከፍታና ትልቅ የኑሮ ደረጃ ስፍራ መጠራት አለበት ብለን ማመን የለብንም የሚጠራው ጌታ የሚጠራቸው ሰዎች ከፈለገው ቦታ ነው ስለዚህ እነዚህን ሰዎች ከዛ የኑሮ ደረጃ ላይ ጠራቸው አንተን ደግሞ ወንድሜ ከቱጃሮች መንደር ጠርቶ ሊሆን ይችላል አንቺን ደግሞ ከሚሊዮነሮች ሰፈር ጠርቶሽ ሊሆን ይችላል
እውነት ነው እግዚአብሔር ከቤኒሻንጉል ብቻ አይጠራም እግዚአብሔር ከቦሌ ብቻ አይጠራም እግዚአብሔር ከኢትዮጵያ ወይም ከአፍሪካ ብቻ አይጠራም አለን ከተባሉት በምድር ላይ ትልቅ ተጽኖ ፈጥረናል ከሚባሉት ከየትኛውም ስፍራ እግዚአብሔር ሰዎችን ሊጠራ ይችላል እግዚአብሔር ማንንም አይፈራም እግዚአብሔር ማንንም ለሱ ትልቅ አይደለም ለሱ ደግሞ ማንንም ትንሽ አይደለም ወገኖቼ ስለዚህ በደንብ አስተውሉኝ ኢየሱስ ክርስቶስ ወደ ፈለገው አጣጫ ሄዶ ነው ሰዎችን የሚጠራው ኑ ተከተሉኝ ሲል እየፈራ አይደለም እያቅማማ አይደለም እየተጨናነቀ አይደለም እንብሉኝ ይሆን ይያል አይደለም ኑ ተከተሉኝ ሲል በሙሉ ልብ ነው ክብር ለእግዚአብሔር ይሁን ስለዚህ ቤተክርስቲያን ውስጥ የበረከት ትልቁ ምክንያት የተጠሩ ሰዎች ናቸው ለወንጌል አገልግሎት ትልቁ ምሰሶ የተጠሩ ሰዎች ናቸው እንደነዚህ እንደነ ጴጥሮስ እንደነ እንድሪያስ እንደነ ዘብዲዮስ ልጆች ዮሐንስ እና ያዕቆብ የተጠሩ ሰዎች ተጽኖ ፈጣሪዎች ናቸው የተጠሩ ሰዎች ጋር ትልቅ ስልጣን አለ ኃይል አለ አው ትልቅ ድፍረት አለ ትልቅ ሞገስ አለ ምክንያቱም እግዚአብሔር የጠራቸው እነዛን ሲልካቸው በትልቅ ትጥቅ ነው ክብር ለእግዚአብሔር ይሁን ስለዚህ ቤተክርስቲያኑ ዛሬ ደቀ መዛሙርት ይበዙ ዘንድ ለኑሮ ለህይወት ለቅድስና የጨከኑ ሰዎች ይኑ ይበዙ ዘንድ ምን ያስፈልገናል የተጠሩ ሰዎች ስፍራ መያዝ አለባቸው በዘመድ ቤተክርስቲያን ውስጥ አትቀመጡ በጓደኝነት ኳየሩን ቦታ አታስጨንቁ በተለያየ መቀራረብና የሻይ ጓደኝነት የእግዚአብሔር መሰዊያ ላይ አንራገጥ አንጋፋ ለተጠሩ ሰዎች ስፍራ እንልቀቅ እግዚአብሔር ለሚፈልጋቸው የራሳቸውን አጀንዳ ለጣሉ ሰዎች ስፍራውን እንልቀቅ ቤተክርስቲያን ያኔ በሞገስ ከፍትላለች ውበቷ ይታያል ደምቃ ትታያለች ታንጸባርቃለች ክብር ለኢየሱስ ይሁን እነዚህ እነ ጴጥሮስ እነ ዮሐንስ እነ እንድሪያስ ምን አይነት ስራ እንደሰሩ ታውቃላችሁ ታሪክ ሰሪ አገልጋዮች ነው የሆኑት በምድራችን ላይ በዚህም ዘመን ታሪክ ሰሪ አገልጋዮች ይነሱ ዘንድ መጨከን አለብን ለተጠሩ ሰዎች ስፍራ እንልቀቅ የተጠሩ ሰዎች ወይ ገንዘብ የላቸው ወይ ዕውቀት የላቸው ይሆናል ወይ ደግሞ በጣም ትላልቅ ሰዎች ሊሆኑ ይችላሉ አናቅም ስለመልካቸው አያገባን እግዚአብሔር ከምን ተነስቶ ሰዎችን እንደሚጠራ እሱ ነው የሚያውቀው ስለዚህ ለቤተ ክርስቲያን ዛሬ ትልቅ መታነጽ ምክንያት የተጠሩ ሰዎች ናቸው ለተጠሩ ሰዎች ስፍራ እንልቀቅ ለተጠሩ ሰዎች እድል እንስጥ የተጠሩ ሰዎችን አንግፋ የተጠሩ ሰዎችን እናክብር እግዚአብሔር ይጥራው እንጂ ማንንም ሰው እግዚአብሔርን የማገልገል መብት አለው አዎ መጠራት በዘር አይደለም በእውቀት ከፍታ አይደለም በሀብትና ንብረት በቁሳቁስ አይደለም በቁመትና በመልክ በየትኛውም የዘር አድረግና ጎሳ ውስጥ አነት አይደለም መጠራት በእግዚአብሔር ለሰው ልጅ የሚደረግ ትልቅ ክብር ነው ስለዚህ ለተጠሩ ስፍራ እንልቀቅ ክብር ለኢየሱስ ይሁን ክብር ለእግዚአብሔር ይሁን በጣም ትልልቅ የቴዎሎጂ እውቀት ያላቸው በጣም ትልልቅ ትምርት ያላቸው ትላልቅ ቤተሰብ ውስጥ የመጡ ሰዎች ይያሉ ለምን ገሊላ ወንዝ ዳርቻ ሄደ ኢየሱስ ለምን ድነን ያደረገው ኢየሱስ የራሱ ምክንያት አለው የራሱ ምክንያት አለው ዛሬ እኔ ቤተሰብ መካከል መጥቶ ኢየሱስ ክርስቶስ ለምን እኔ መረጠኝ ከወንድሞቼ መካከል ከእህቶቼ መካከል አዎ ከብዙ ዘሮቼ መካከል እሱ ያውቃል ስለዚህ የተጠሩ ሰዎች የእግዚአብሔርን ሥራ ይሰራሉ ያልተጠራችሁ እግዚአብሔር ቤት ውስጥ የተለያየ ነገር ምታተራምሱ የተለያየ ራሳችሁን ወንበር ስባችሁ የተቀመጣችሁ በእውነት ነው ምላችሁ መጨረሻው ውርደት ነው ወደ ስፍራችሁ ተመለሱ ስለዚህ እንግዲህ ወገኖቼ እነኚህ ሰባት ነጥቦች አንስቻለሁ በዚህ ውስጥ ያለ ትልልቅ ቁም ነገር ብዬ ተረዳሁት እናንተ ደግሞ ቁጭ ብላችሁ ከዚህ በላይ አሰላስሉት ኢየሱስ ክርስቶስ ጌታ ነው በሚቀጥለው ሳምንት በዚህ ውስጥ ያለውን ድርጊትና ተግባሮች ብዬ አራት ነጥቦችን ይዤ ቀርብላችኋለሁ ጌታ ኢየሱስ ዘመናችሁን ይባርክ ክብር ሁሉ ለኢየሱስ ይሁን አሜን ጌታ ዘመናችሁን ይባርክ